ሰላም ሰላም ውድ የዩቲዩብ ቻናሌ ቤተሰቦች ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ ስለምትከታተሉኝና አስተያየታችሁ ስላልተለየኝ ከልብ አመሰግናለሁ ወደ ዛሬው ቪዲዮ ከመግባታችን በፊት ለቻናሌ አዲስ የሆናችሁ ሰብስክራይብ የሚለውን በተን በመንካት የቻናሌ ቤተሰብ ይሁኑ እንዲሁም በዚህ ቻናል የሚሰራቸው ቪዲዮዎች እንዲደርሳችሁ ኖቲፊኬሽን ቤሉን መጫናችሁን አትርሱ አሁን ቀጥታ ወደ ቪዲዮ በዛሬው ቪዲዮ የምናየው ምርጥ 7 የወተት ላም ዝርያ ሲሆን የከብት እርባታ ለመጀመር አስበው ከሆነ የትኞቹ የላም ዝርያዎች የተሻለ የወተት ምርት ይሰጣሉ? የትኞቹ የላም ዝርያዎች በቅቤና በክሬም ምርት ይታወቃሉ? በተጨማሪ የላሞቹን ባህሪያት የምንመለከት ይሆናል። ለወተት ምርቱ ላም ወይንስ ለመኖሪያ ቤቶ ምርቱን የወተት ላም ዝርያ ለማግኘት እየሞከሩ ከሆነ እንግዲያውስ ትክክለኛውን የላም ዝርያ ማግኘት ከፈለጉ አሊያም ክህሎት ለማግኘት ከፈለጉ ይህንን ቪዲዮ እስከ መጨረሻ ይከታተሉ። እያንዳንዱ የሚታለቡ የወተት ላም ዝርያ ለእርሶ የሚጠቅሙ ልዩ ጥንካሬዎችና ድክመቶች አሉት። እንደ መኖሪያ ቤቶ፣ እንደ እርሶ የሀብት መጠን ፍላጎትና ያለዎት የመሬት ስፋት ላይ በመመስረት ለቤቶ ወተት አቅርቦት ምርጥ የወተት ላሞችን ስንመለከት የትኞቹ የላም ዝርያዎች ለቤት እመቤት ተስማሚ ናቸው? አንዳንዶቹ የላም አያያዝ ልምድ ያስፈልጋቸዋል። ሌሎች ለመያዝ ቀላል ናቸው። እንዲሁም በጣም ወሳኝ የሆነው የላም ዝርያ ልዩነት በበለጠ ዝርዝር እንነጋገራለን። ስለዚህ ለእርስዎ ሁኔታ በጣም ጥሩን የወተት ላም ዝርያ ይመርጣሉ። ሰባቱ ምርጥ የወተት ላም ዝርያዎች አብረውን የሚሰሩ አርቢዎች እና የቤት እመቤቶች ስለ ላሞች ከሚጠይቋቸው ጥያቄዎች አንዱ የትኞቹ ላሞች ለወተት ተስማሚ ናቸው? እነዚህ ላሞች የቤት ውስጥ ላሞችን ፍጹም የሚያደርጋቸው ምንድን ነው? እነዚህ የወተት ላሞች ምን ያህል ወተት ያመርታሉ? ከምርጫዎቻችን ውስጥ ላይብ እና ለቅቤ በጣም ጣፋጭ ሆኖ ወተት የሚያመርተው የትኛው ነው? እና የትኞቹ የላም ዝርያዎች ሁለት አላማ ያላቸው ምርጥ ዝርያዎች ናቸው? እስቲ እንወቅ። ብዙ የቤት እመቤቶች ለእነርሱ ዝርያ ለማግኘት ይታገላሉ። ነገር ግን ይህ ለወተት ምርቱ ላም የያዘው ዝርዝር ውሳኔውን ቀላል እንደሚያደርግልዎ ተስፋ አደርጋለሁ። ጥሩ የወተት አቅርቦት በአስተማማኝ ሁኔታ እንዲኖርዎት በቤቶ ውስጥ ሊኖርዎት የሚችሉትን 7 ምርጥ የላም ዝርያዎችን ስንመለከት በአንደኛ ደረጃ የምትቀመጠው ሆሊስታይን ፍሬዥን የወተት ላም ዝርያ ሲሆን ስለ ወተት ላሞች ሲያስቡ ወደ አእምሯችን የሚመጡት የተለመዱ ጥቁርና ነጭ ላሞች ናቸው። የሆሊስታይን የወተት ላሞች ከሆላንድ የመጡ ሲሆን በ1850ዎቹ ወደ አሜሪካ ያቀኑ ሲሆን የሆሊስታይን የወተት ላሞች በአሜሪካ የወተት ምርት ውስጥ ለወተት ጥቅም ከሚውሉ ላሞች 90% ያህሉ ናቸው። ሆሊስታይን በአሜሪካ የወተት ኢንዱስትሪ ውስጥ በጣም ተወዳጅ የሆነበት ምክንያት ከፍተኛ ምርታማነታቸው ነው። እነዚህ ላሞች በአግባቡ ከተንከባከቡ በየቀኑ ከ37.9 እስከ 45.4 ሊትር የሚጠጋ ወተት ማምረት ይችላሉ። ሆሊስታይን አንዳንድ ጊዜ በቀን 45.4 ሊትር ወተት የበለጠ ብዙ ወተት ማምረት ይችላሉ። ታዋቂው የሆሊስታይን የወተት ላም በየቀኑ ምን ያህል ወተት እንደምትሰራ አታምኑ። የሆሊስታይን የወተት ላሞች በአጠቃላይ አብሮ ለመስራት ቀላል እና እጅግ በጣም ጠንካራ የላም ዝርያ ናቸው። በሁለተኛ ደረጃ ጀርሲ ካው ብሪድ በመባል የሚታወቁ ዝርያዎችን እንመለከታለን። የጀርሲ ላሞች ከሆሊስታይን ጋር ሲነጻጸሩ በመጠን በጣም ትንሽ የላም ዝርያዎች ሲሆኑ የጀርሲ ላሞች ቡናማ የቆዳ ቀለም ሲኖራቸው በተጨማሪም በትልልቅ ውብ አይኖቻቸው ይታወቃሉ። የጀርሲ ላሞች መጀመሪያ ከብሪታንያ የመጡ ሲሆን ከዚያም በመቀጠል በ1850ዎቹ ወደ ሀገረ አሜሪካ ያቀኑ ሲሆን የጀርሲ ላሞች ወዳጃዊ ፍጥረታት ናቸው እና በቀላሉ ለመያዝ ቀላል ናቸው። መጠናቸው አነስተኛ በመሆኑ የጀርሲ ላሞች በዚህ ዝርዝር ውስጥ ካሉ ሌሎች የወተት ላሞች ጋር ሲነጻጸሩ
ጤናማ ሆነው ለመቆየት አነስተኛ መኖና የግጦሽ ቦታ ያስፈልጋቸዋል። እነዚህ ውብ የጀርሲ ላሞች በቀን 30.1 እስከ 37.9 ሊትር ወተት ማምረት ይችላሉ። የጀርሲ ላሞች ለእርሻ ትኩስ አይብና ቅቤ ተስማሚ የሆኑ ከፍተኛ ጥራት ያለው ወተት ያመርታሉ። ከጀርሲ ላሞች የሚገኘው ወተት ደስ የሚል ክሬም ያለው ሸካራነት አለው። በዚህ ምክንያት ጥቅጥቅ ያሉ የበለጸገ የሚጣፍጥ አይብ የሚወደድ ጣዕም አላቸው። የጀርሲ ዝርያዎች በቅቤና በክሬም ምርት ይታወቃሉ። በሶስተኛ ደረጃ ቡናማ የስዊስ ላም የሚባለው ዝርያ ሲሆን ብራውን የስዊስ ላሞች በአሁኑ ጊዜ ካሉት የላም ዝርያዎች መካከል እንደ አንዱ ታዋቂ ዝርያ ነው። ቡናማ የስዊስ ላሞች ከስዊዘርላንድ የመጡ ናቸው እና በ1869 አሜሪካ ያቀኑ ሲሆን ቡናማ የስዊስ ላሞች ትልቅ ጸጉርና ጆሮ ያላቸው ሲሆን በተጨማሪም በጣም ውጤታማ የወተት ላሞች ተብለው የሚታወቁ ዝርያዎች ናቸው። የእነርሱ ወተት አይብ ለመስራት በጣም ተስማሚ ሲሆን ምክንያቱም ከፕሮቲን ጋር በጣም ቅርብ የሆነ ስብ ስላለው አይቡን ሙሉ እና ክሬም ያደርገዋል። እነዚህ ላሞች በሚያስደንቅ ሁኔታ ረጋ ያሉ ናቸው እና ተግባቢ እና ለመያዝ ቀላል ናቸው። የብራውን ስዊስ ላሞች በአጠቃላይ ሆልስታይን ላሞች ጋር ተመሳሳይ ናቸው። ይህ ማለት ጤናማ ሆነው ለመቆየት እና ከፍተኛ የወተት ምርት ለማግኘት ከፍተኛ መጠን ያለው ምግብ እና የመመልከቻ ቦታ ይፈልጋሉ። በአራተኛ ደረጃ የሚቀመጠው ገረንሲ ላሞች በመባል ይታወቃሉ። ገረንሲ ላሞች በጣም የተከበሩና ወተታቸው ጣፋጭ ወርቃማ ቀለም ስላለው ዘሮያል ብሪድ በመባል ይታወቃሉ። አንዳንድ የማወቅ ጉጉት ያላቸው የቤት እመቤቶች ሊጠይቁ ይችላሉ፣ ግን ለምን የገረንሲ ላም ወተት ወርቃማ ይሆናል? በጣም ጥሩ ጥያቄ። የገረንሲ ላም ወተቱ ከፍተኛ መጠን ያለው ቤታ ካሮቲን ስላለው ወርቃማ ቀለም ወተት ይሰጣል። ቤታ ካሮቲን እጅግ በጣም ብዙ የሆነ የቫይታሚን ኤ ምንጭ ነው። ነገር ግን ወተቱን ወርቃማ ቀለም እንዲኖር ያደርገዋል። የገረንሲ ላሞች ከብሪታንያ የመጡ ናቸው። ነገር ግን ብዙ የቤት እመቤት እና ገበሬዎች የገረንሲ ላሞች የመጡት ከሁለት የፈረንሳይ ላሞች ነው ብለው ያምናሉ። የገረንሲ ላም በ1840ዎቹ ወደ ዩናይትድ ስቴትስ ኦፍ አሜሪካ የመጡ ሲሆን የገረንሲ ላሞች ለእጅ ወተት በጣም ጥሩ ናቸው እና ወዳጃዊ እና ታዛዥ በመሆናቸው በትንሽ እርሻዎች ዘንድ ተወዳጅ ናቸው። በገረንሲ ላም ትንሽ መጠን ምክንያት አነስተኛ የግጦሽ ቦታ ይፈልጋሉ። ጤናማ እንዲሆኑ እና ጥሩ መጠን ያለው ወተት ለማምረት አነስተኛ ምግብ ያስፈልጋቸዋል። የገረንሲ የወተት ዝርያ በቀን 30 ሊትር የወተት ምርት በመስጠት ይታወቃል። ተመልካቾቼ የዛሬው ቪዲዮ ይህንን ይመስላል። በቀጣይ ስራ የቀሩትን 3 የወተት ዝርያዎች የማቀርብ ይሆናል። በዚህ ቪዲዮ ላይ ጥያቄ ወይንም አስተያየት ካላችሁ ኮሜንት ላይ አስቀምጡልኝ። በቀጣይ ስራ እስክንገናኝ ድረስ ቸር ሰንብቱ።